በደፋርና አደገኛ ንግግራቸው የሚታወቁት ፕሮፌሰር መስፍን ወልደ ማርያም አሁንም ከባዱን ካርድ መዘዋል በነ ዶክተር አብይ አህመድ ምሪነት ከመጣው ለውጥ በኋላ ፕሮፌሰሩ ከሚከሰት ሁነቶች ጋር አብረው እየነጎዱ የተለያዩ አስተያየቶችን ሰጥተዋል አብይ ወደ ወንበሩ ሲመጣ ይዞት የመጣው መጽሐፍ ቅዱሱን ብቻ ነው ብለው ነበር በአንድ ወቅት አብይን ደግፉት እሱ ቅዱስ ነው የሚል ንግግር ማሰምተው ነበር ቆየት ብለው ደግሞ አብይ በሌላኛው እጁ የያዘውን ሰይፍ መጠቀሚያ ወይንም መምዘዣ ጊዜው አሁን ነው ብለውም ነበር ይህች ንግግር በተለይም የቀድሞ ባልደረባቸው ፕሮፌሰር መራ ጉዲናን ጨምሮ አበሳሽታም ነበር ሽማግሌው ፕሮፌሰር አብይ ሰይፉን ይምዘዝ ሲሉ የኛን በተለይም የነጅዋርን አንገት እንዲቀና ነው ወይ አይነት አስተያየት ሰጥቶ ነበር ፕሮፌሰር መራ ጉዲና ያሳለፍነው ወር በአዲስ አበባ የተደረገውን ህገወጥ የመሬት ወረራና ና ዕድላ እድላ ሲሰሙ ደግሞ ብልጽግና አብዮታ እርምጃ ይውሰድባቸው ሲሉ ተናግረው እንደነበር አይዘነጋም አሁን ደግሞ ከአባይ ሚዲያ ጋር ባደረጉት ቃለ ምልልስ የአዲስ አበባ ወጣት ሲነሳ የሻሸመኔው ቀልድ ይሆናል ሲሉ በስተርጅና ምንነካቸው ያስባለ ንግግር አሰምተዋል ውድ የአንድ አፍታ ቤተሰቦች ፕሮፌሰሩ በዚህ ቃል ምልልስ ያነሱትን ጭብጥ እንደሚከተለው እናገራችሁ አብራችሁን ቆዩ እኝ ሰው እርጅና ተጫጭሏቸው ከንጉሥ ኃይለሥላሴ ዘመን ጀምሮ ንቁ የፖለቲካ ተዋና ሆነው የቆዩ ናቸው እንዲያውም ደርግ ወደ ሥልጣን በመጣ ስልሳዎችን ጀኔራሎችና ከፍተኛ ባለሥልጣናትን ጉዳይ ሲመረምሩ የነበሩት እሳቸው እንደነበሩም ይነገራል እንደነ ፕሮፌሰር መራ አይነት ሰዎች እነዛ ስልሳ ጉምቱ የሀገራችን እንቆዎች እንዲገደሉ አረንጓዴ መብራት ያበሩት እሳቸው ናቸው የኢሰፓ ሊቀመንበር ኮሎኔል መንግስቱ ኃይለማርያም የእነዚህን ሰዎች ጉዳይ ምን ላይ ደረሰ ሲሏቸው እኔን ለምን ትጠይቁኛላችሁ መሳሪያው ያለው እኮ እናንተ ጋር ነው ሲሉ መናገራቸውን በርካታ ቶች ሲናገሩ ይደመጣል እናም አራት መንግስት በንቆ የፖለቲካ ተሳትፎ ያለፉት እኚህ እድሜ ጠገብ ሰው አሁንስ እርጅና ተጭኗቸው እንዴት ልቦ አልሞተም ጥያቄ ነበር የተሰነዘረላቸው የእሳቸው መልስ አንደኛው ሀገር ወዳድመሆንና እያዩ ላለማለፍ ሲሆን ሁለተኛው ግን ላለመሸነፍ ነው የለውጡ ቀንደኛ ደጋፊ የነበረውት አዛውንት ፕሮፌሰር አሁን ሁሉ ነገር የቁልቁለት መንገድ እየሆነ መጣ ይላሉ እዚህ ሀገር ለውጡን በተመለከተ ድምፅ ቢሰበሰብ ሸለቆ ውስጥ መግባቱን ሁኔታዎች ሁሉ ከፍተው የባሰ ደረጃ መድረሳቸውንም እንረዳ ነበር ይላሉ የአብይ ድጋፍም እጅግ አነስተኛ መሆኑን ያሳያል የሚታየው ተቃውሞም እየበረታ መጥቷል ባይናቸው በቅርቡ አዲሷን የአዲስ አበባ ከተማ ምክትል ከንቲባ አዳነቻ አበበሽ ሹመት በተመለከተ ኢንጂነር ታከለ ኡማና ቡድናቸው ላይ አቤት እርምጃ ይወሰድባቸው ባሉት አንደበታቸው አዳነችን የእውነትን መንገድ ጀምረሻል በርቺ ብለው ጽፎ ነበር ድጋፋቸውንም ችረዋት ነበር ይሄን ጽሁፍ ስጽፍ ብርካቶች እንደ ቂላይተው ነበር በማለት እኔ ልመናቸው እነሱ ግን ይክዱኝ ከሚል እምነት በመነጨ ከንቲባዋን ለመደገፍ እንደተነሳሱም ይናገራለሁ በርካታዎች እነሱን አታቃቸውም ከጀርባቸው አዝለው የሚሄዱት ድብቅ ፕሮጀክት አላቸው ቢሉኝም ከኔ እምነት አይወግዳል እኔ ልመናቸው እነሱ ይክዱኝ ከዚያ በኋላ እኔ ከነሱ ጋር አልቆረብኩምና የሚሆነው ይሆናል ያሉት ፕሮፌሰሩ እንደ ፕሮፌሰር መስፍን እምነት በዶክተር አብይና መንግስታቸው ላይ የሚታየው ተቃውሞ ምክንያቱ ዋነኛው የዶክተር አብይ ቆራጥ ወይንም ልፍስፍስ አቋም ነው ወደ ስልጣን ሲመጡ ፍቅርና ይቅርታን የንግድ ምልክታቸው አድርገው ነው ፍቅርና ይቅርታ ደግሞ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለ1600 ዓመታት ስትሰብከው የነበረ መለያ ባህሪዋ ነው አብይ በአንድ የመቶ ሀገር ምድርን በፍቅርና በይቅርታ ብቻ ሊማርከው አይችልም ባናቸው። ፕሮፌሰር መስፍን በከፊል የተሳሳተው ይሄ እምነት የኢትዮጵያ ዜግነት ሳይኖራቸው የሀገራችንን ፖለቲካ የሚበጠብጡ ህዝብ የሚያጫርሱ እንደነ አይነት ሰዎች አናታቸው ላይ እንዲወጡ በር ከፍተዋል ጥፋተኛም ተጠያቂም ናቸው ለዚህ ይላሉ የጀዋር ጉዳይ በጊዜው በህግ ቢቋጭ ኖሮ እዚህ ባልደረሰ ነበር ለዚህ መሪያችን ተጠያቂ ናቸው ብለዋል በቅርበው በሻሸመኔና በዝዋይ የታየው የንጽዋን ድቄት ንብረት ውድመት እዚህ ሀገር መንግስት የለም ለማለት ያስገድዳል ይላለው ይህ ደግሞ አያዋጣም ጦሱ ይከፋል ነው ነው ያሉት ኦቦለማና ለውጡን በተመለከተ ደግሞ ሁለቱ ማለትም አብይና ለማ ለውጥ ለማምጣት የጎላሚና ቢኖራቸውም ሀገር ለመምራት ግን ገና የጋር ዓላማ አልነበራቸውም አልተለሙም ነው ያሉት ሁለቱ መነጋገር መግባባት ባለመቻላቸው የኋላ ኋላ እንኳን የጋራ ረአይ ሊተለመው ተፈረካክሰው ቁጭ ብለዋል ና ያሉት ፕሮፌሰር ሁለቱን ሲያወዳደሩ ደግሞ አብይ በብዙ ነገር ምጡቅ አእምሮ እንዳለው አሳይተዋል ብዙ ነገር አንብበዋል ለማ ግን ገና ነው ይቀረዋል ሲሉም ውድድራቸውን በዚህ መልኩ ይገልጹታል ፕሮፌሰሮ ለአብይና ለማ የሚያስቀምጡትን ውድድር በዚህ አላበቁም ይቀጥላሉ ለማ ምናልባት ከአብይ ጋር ከተስተካከለ በወኔ ነው የሚሉት ፕሮፌሰሮ ለማ በእውቀት ከአብይ ምንም ጋር አይደርስም ይህንንም ማወቅ ነበረበት ነው ያሉት ይህንን አውቆም ሁለተኛነቱን ተከታይነቱን አውቆ መሄድ ነበረበት ነገር ግን ይህን አላደረገም ትከሻ ለትከሻ ከአብይ ጋር መፈካከር አማረው ይሄ ደግሞ ውጤቱን የከፍ አደረገው ሲሉ በሳቅ ታጅቦ ተንትነዋል ጠቅላይ ሚኒስትሩ ሀገሪቷን ወዴት መውሰድ እንደሚፈልጉ የሚያሳይ ፍኖተ ካርታ የላቸውም ተብሎ ይታማለሁ ከዚህ አንጻር እርስዎ ይህን መሪ ደግፋሉ ሲሉ ያለ አንዳች ፍኖተ ካርታ አንድን መሪ መደገፍ አያሳስብም ወይ በሚል ተጠይቆ ነበር አብይ መደመር የሚል ፍልስፍና ነገር ግን ሀበሻ ቲዎሪ የሚቀበል ህዝብ አይደለምና ልክ በደርግ እንደነበረው ማርክሲዝም ለኒኒዝም ሁሉ መደመርን ከቆባ ይቆጥሮም ሲሉ ገልጸውታል አብይ እኮ እንደመር አንድንሁን ወይንም ደግሞ እንስፋፋ ብሎ የፖለቲካ ርእዮት አለሙን አስተዋወቀ በመደመር የሀገሪቱንና የሀገረ መንግስቱን ፍኖ ተካርታ ማንጸባረቅ ይችላል ያሉት ከለውጡ ተግባራዊነት ወይንም ትሩፋት አንጻር ደግሞ ደርግ የመሬት ላራሹን አዋጅ እንዳወጀ ወያኔም ሳንስሩን አጥፍቶ ተወድሶ ነበር በኋላ ግን አምባገን እንደሆነ ሁሉ ይህኛው ኃይልም ነፃነትን ሰጠው ብሎ የስድ መንጋዎችን አፍርተዋል ቆራጥኖ ካላሳየን ሀገር እንዴት ትተርፋለች የሚለውንም ራሳቸው እንዳመጡት እያሳዩን ባይናቸው ከትግራይ ምርጫ ጋር በተያያዘ የፌዴሬሽን ምክር ቤት ያወጀ ውሳኔ ፍርሃትም ብላትም ነው ይላሉ የዶክተር አብይ መንግስት ቆራጥ ለመሆኑ ወያኔዎችንም አባለጋቸው በማለትም ይገልጹታል ለእነዚህ ሰዎች ሲባል የትግራይን ህዝብ መደብደብ ተገቢ ለመሆኑን ብገነዘብም እነሱን ነጥሎ አለመቅጣት በዚያ እንዲፈነጩ በትግራይ ህዝብ ላይ ከማላገጥ አልፎ ኢትዮጵያን እንዲረብሽ መፍቀድ ግን ልፍስፍስነት ነው ሲሉ ገልጸውታል ወያኔዎች እንደሚለውት ይህን ምርጫ ማድረግ ህገ መንግስት መብታቸው አይደለም ይሄ ደግሞ ተደጋግሞ ተደጋግሞ ተነግሯቸዋል ይህንን ማሳየት የነበረበት ደግሞ ማለትም ህዋት መራሹ የትግራይ ክልል መንግስት ምርጫ ማካሄድ ህገ መንግስታዊ መብቱ እንዳልሆነ ማሳየት የነበረበት የፌዴራል መንግስቱ ነበር ያየነው ግን ግራም የሚያጋባ ነው ብሎታል መለስ ብለው ደግሞ ዶክተር አብይና ኢንጂነር ታከለ ኡማን በተመለከተ ደግሞ እነዚህ ሁለት ሰዎች ከመጣላት አልፈው ለይቶላቸዋል ይላሉ አንዳንድ ሰዎች ከዚህ በፊት ለማና አብይ አልተጣሉም ብለው ይከራከሩ ነበር አሁንም አብይና ታከለ አልተጣሉም ይላሉ በእኔ እምነት ግን ከመጣላት አልፈው ለይቶላቸዋል አብይ በታክል ላይ የወሰደው ቅጣት ደግሞ ጥቅም አልባ ወደ ሆነው የሚኒስትርነት ቦታ መወርወር ነው ሲሉን ገልጾታል ሽመልስ አብዲሳና ንግግሮቻቸውን በተመለከተ ደግሞ ሰውየው ፉከራ የሚወድና ብልህ ያልሆነ መሆኑን የሚያሳይ ነው ይሉታል የኦሮሞ ብሔረተኛ ሆነው ለሚመስሉት ሰዎች በአንድ አዳራሽ አወዛጋቢ ነገር ተናግሮ ይሆናል ይላሉ ነገር ግን በሌላ ቦታ ሊናገረው የሚያችል ጉዳይ በተደጋጋሚ ሲናገር ተደምጧል ይህ ደግሞ ብልህ አለመሆኑን የሚያሳይ ነው ብለውታል ጠቅላይ ሚኒስትሩ ቁራጥ አይደለም የሚለው ይህን ሰውዬ ወዲያው ከስልጣን የነሰው ነበር ይህን አለ ደግሞ በሽመልስ ሀሳብ የሚስማማ መሆኑን የሚያሳብቅ እንዲሆን አጋልጦታል ብለዋል የሰላም ሚኒስትሯን ወይዘሮ ሙፈሪያት ካሚነንም በዚህ ቃል መልደሳቸው ጠቀስ አድርገዋል ፕሮፌሰሩ የገዢዎች ስብስብ ውስጥ መንፈሳዊነት የሚታይበት ሰው ማግኘት ከባድ ሆኗል የሚለት ፕሮፌሰር መስፍን ወይዘሮ ሙፈሪያት ግን ከዚህ አንጻር ትጠቅልላ የምትታማ አይደለች የሚላለው ሙፈሪያት ወሳኝ ሰው ነች የሚሉት ፕሮፌሰር አንዳች የያዛት ነገር አለ እንጂ ብትለቀቅኮ ግሩም ስራ የምትሰራ ፋንታስቲክ ሰው ነች ብለዋታል ፕሮፌሰሩ በስተመጨረሻ አስከትለውም ኦሮሞ አማራ እንደዚሁም ትግራይ ይህን ሀገር ሊያፈርሱ እየተቧጨቁ ነው ሲሆን ጠቅላይ ሚኒስትሩ ልብ ካላቸው እዚህ ሀገር ብሔራዊ እርቅ የሚያሰፍኑ አምስት ሁነኛ ሰዎችን አያጡም ይላለው እናም እነዚህን ሁነኛ ሰዎች መርጠው አንድ አዳራሽ ወይም ሆቴል ውስጥ አስገብተው አንዳች መፍትሄ ካላመጣቸው አትወጡም በማለት ይህን ሀገር የሚያድን መፍትሄ ከእነዚህ ሁነኛ አምስት የሀገራችን ሰዎች እንዲፈልቅ ማድረግ አለባቸውን ያሉት እኚህ ፕሮፌሰር በዘመናቸው ያስወግዛቸው በርካታ ንግግሮችን አድርገዋል ለመሆኑ በህይወቶ እጸጸትበታል የሚሉት ንግግር አድርገዋል ሎይ ሲሉ ሲጠየቁም በፍጹም የለም በአንዱም ንግግሬ አልጸጸትም ሲሉ ተናግረዋል ውድ አንዳፍታ ቤተሰቦች የፕሮፌሰር መስፍን ወደ ማርያምን ወቅታዊ ቃለምልልስ አስመልክቶ ያዘጋጀነው ጥንቅር የሰማችትን ይመስላል ስላለመጣችሁን አመሰግንን